ذنب العالم بيكون ماشي. لا تعلم شيء يسلم مش قوي حسب الجير شيء شيء لمسة الأمس وصي ايش عصك ببالشنا لمسة لي ايه لمسة ليش ما نمت اسكب من نمت اسكب يدي يوم امس بر هندي روبي كان كنوان ايش نمت طم يربش كينو ويانا دير كينو كتبه لا أبي لازم سارق جنانو أنا هي شارجر أباك يا روبي يوناثان ديس نوك دمينكو وين برا ولا رزمة من عندما يرغب لا سيأت إن ماما يتعلبات Thank you Robby يوناثان يجو حال متون لا يبولو ينم تيدوت يلو دي أمي لايت ميلو لايت برا أبي لاوني إلا سرابو تاني يا الله أونات أرز أون دزي ما سايت شجرة يفتر من راساتشو أي أي فترة مكنياتو ما هون عندي هون سين عندي سين ناس عايزين أصلزي نم شكرا أي فترة بس هرجيت عيو تعلق شو بالي أمين أمين ويجي عندي فنو جيم كو بالفو هالقبان مكوال جيم هالقبان مكو بالفو زي كاكو لايت هلا نعم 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 زي نعم نعم زي كاكو اشي موكر موكري نحن نبر تزايلين مرسترول يبردال زي نعيلا نبت بوثا لاكشلي يونا تلكي لين علشا علمت اشلي مش
ሞከርሽ እየፈለክሽ ነው? ጋራ ስሮቪ መቻልኩኝ ነው አሁን። ቴብል ላይ ነው ስለ? አዎ ቴብል ቆሁን ነው። እሺ ምንድነው አሁን? እሺ አሁን ደግሞ ምንድነው ምን ነካው? ጌም ለመጫወት ስንት ሰው ነው ያለው አንቺ ጋር? ቶኒ ጋር ደግሞ 400 500 ሊሆን ነው ብቻ። እሺ የቱ ጋር ነው የሚነካው ነገር? ንገሩ ንባካ። አመሰግናችኋለሁ ሁላችሁንም የመለስኩትን ያልመለስኩት። እንቀይራለን እስኪ። አንቺ ደግሞ ንክ ይሆን ነገር ሮቢ ምን ጌም ልንጫወት ሳሳሉ ይላል። አንድ ሺ በላይ እሺ አሁን ምን ጋር ነው ጌም ማች የሚለው ነው? ባለፈው ተጫውተናል እኮ። እንዴት ተጫወትን ግን? አላውቅም እኮ ግን እንዴት እንደሆነ እንጂ አሁን ጠፋብኝ። ፎጣሽን አገኘሽ? አዎ አገኘሁ። እስኪ ንገሩኝ እንዴት ነው ጌም የሚገባው? ገስት የሚለውን ገስት የሚለው የቱ ጋር ነው ያለው? ተጠፋው ገስት የሚለውን ላገኛቸው አልኩ። ዘልተስቶ ሊጫኒ ማለት ይጣፋብኝ ወይ? ገስት ሚል ፈልጊና እሱን ካገኘሽ ክሊክ አርጊ። ከዛ ምን ምንድን ነው የምናደርገው? ግን ጌም ላይ አላገኝም አልቻልኩ። ማች የሚለው ነው። ኦኬ እሺ አክሰፕት አደረኩሽ። ጀመረ አሁን በምን እንትን ቁም ነገር እናውራ። እሺ አውሪኝ። አይሻልም እንደዛ? ላል ምን ስለምን እናውራ? ስለምን ማውራት ፈልጋሉ? ስለምን ማውራት ፈልጋላችሁ? መመለስ አስበህ የምጠይቁት ጥያቄ ካለ ተንቀጠቀጠብን። ወንበሩ አድሎ ወንበሩ እየተንቀጠቀጠ ትገለኛለህ ትወድቅልኝ። ስለ ትዳር ብዙ ሰው ሀሳብ ይሰጣል። ስለሚሉ ጸባይ እኔ ነው ፓርክ። አይሰማም ድምፅሽ? ታፍኗል። ጮክ ብለሽ አውሪ። ሰማሽ? ድምፁ ግን ታፍኗል። ሜሉ አድሎ ትደፋለህ ዛሬ ቀን? እኔ ልነሳ ሁላችሁ እንደዚህ አድርጎ ሊቆም ነው እላይ ነው።
ቆይ ቆይ አድርጉልን አባ